ከቆሻሻ ተስርቶ በኢትዮጵያዊ የነገሰው አስማተኛው ጫማ ዓለምን አፋጀ። ሁሉም ነገር ኃይል መረጃ ነው። ትውውቅ ወይም ፕሮሞሽን ደግሞ መረጃው ባለም እንዲሰራጭ የሚደረግበት ዘዴ ነው። አንድ አስማተኛ የተባለ ጫማ በአሁን ሰዓት በአንዲት ኢትዮጵያዊት ምክንያት ባለም ላይ $500 ወይም $27,000 ብር እየተቸበቸበ ነው። ጫማው የተሰራው ከቆሻሻ ነው። የሚደረገው ደግሞ ለአንድ ጊዜ ብቻ ነው። ታዲያ ዓለም ይህንን ጫማ በዚህ ብዙ ገንዘብ ለመግዛት ይህንን ያክል የሚሻማበት ሚስጥሩ ምንድን ነው? ስለዚህ አስማተኛ ጫማ ሙሉ መረጃ ይዘናል። አብራችሁን ቆዩ። ከሰሞኑን ኢትዮጵያዊቱ አትሌት ትግስት አሰፋ አድሜን ባስደመመ መልኩ የማራቶን ሪከርድ እንደሰበረች ይታወቃል። ማንም ባልጠበቀው መልኩ 2 ሰዓት ከ11 ደቂቃ ከ53 ሰከንድ ነበር የገባችው። በፊት የነበረውን ሪከርድ በ2 ደቂቃ አሻሽሏለች። ከዚህ በኋላ ይህ ሪከርድ ሊሻሻል አይደለም፣ ጫፉ ላይ የሚደርስ አይኖርም። ዋናው ነገር እርሱ አይደለም፣ ነገሩ ወዲህ ነው። ትግስት አሰፋ ታዲያ ሪከርዱን ስትሰብር አድርገው የነበረው ጫማ በአሁኑ ሰዓት ዓለም እየተዋደቀበት ይገኛል። ጫማው አንድ ጊዜ ብቻ ተደርጎ የሚጣል ቢሆንም ትግስት አሰፋ ከሮጠችበት በኋላ ግን ዓለም አንድ ጊዜ አድርጎ ለሚጥለው ጫማ በ500 ዶላር እየተሻማ እየገዛው ይገኛል። ጫማውን እጅግ አስገራሚ ያደረገው ደግሞ የተሰራበት ቁስ ነው። የሰው ልጅ እውቀት መቼ ማጃይብ ነው። የሰው ልጅ እውቀት የወዳደቁ የፕላስቲክ ውጤቶችንና የውሎ ዛፍ ወደ ጫማ ይቀይረዋል። ሰሞኑ በብዙ መሰናክሎች አልፋ የማራቶን ሪከርድ የሰበረችው የኛው አትሌት ትግስት አሰፋ ለብሳ የሮጠችው አዲሱ የአዲዳስ ጫማ በዓለም ዙሪያ መነጋገሪያ የሆነው አንዱ የተሰራበት ሚስጥር ነው። ጫማውን የሰራው አዲዳስ ነው። አዲዳስ የምርጥ ጫማዎች ብራንድ ወይም ምልክት እንደሆነ ይታወቃል። ጫማውን ካመረቱ በኋላ ለመጀመሪያ ጊዜ ያደረገችው ትግስት አሰፋና አብረዋት የሮጡት ናቸው። ለመጀመሪያ ጊዜ ጫማውን ለብሰው ከሮጡት 5 ታዋቂ አትሌቶች መካከል ኢትዮጵያዊቷ ትግስት የማራቶን ሪከርድ መስበር መቻሏ ጫማውን የሰሩትን የአዲዳስን ሰዎች በደስታ አስክሯል። ዓለም በጫማው ላይ መሻማት የጀመረው ከዚህ በኋላ ነው። ለመሆኑ አዲዳስ $500 ዋጋ ያወጣለት ይህ አዲሱ ጫማ ወይም ደግሞ በአዲዳስ ስያሜው አዲሶ ራዲዮስ ፕሮ ኢቪ 1 የተሰራው ከምን ቢሆን ነው? አዲዳስ ከሚያመርታቸው አዳዲስ የመሮጫ ጫማዎች ጀርባ ያሉት የጫማዎቹ ዲዛይነርና የዚህ ክፍል ምክትል ፕሬዝደንት የሆኑት ሞራይተስ ሆሉመር እንደሚገልጹት ይህ አስማታዊ ኃይል ይሰጣል የተባለው ጫማ እውን የሆነው ከብዙ ምርቶች በኋላ ነው። ምቾት እንዲኖረውና እስከዛሬ ካመረትናቸው ጫማዎች ሁሉ እጅግ ቀላል ክብደት ያለው እንዲሆን የቻልነውን ሁሉ ጥረን ይህ ጫማ 138 ግራም ብቻ እንዲመዝን ማድረግ ችለናል ነው ያሉት። ልብ በሉ፣ ቡስትሽ ጫማዎች እስከ 2 ኪሎ ግራም ድረስ የሚመዝኑ ሲሆን የጫማ አማካኝ ክብደት 1 ኪሎ ግራም ወይም 1000 ግራም ነው። ይህ ትግስት አሰፋ በዓለም ስሙ እንዲናኝ ያደረገችው ጫማ ግን ክብደቱ 138 ግራም ብቻ ነው። ይህ አዲስ የአዲዳስ ጫማ የላይኛው ክፍል የተሰራው ከባህር ዳርቻዎች የተሰበሰቡ የፕላስቲክ ውጤቶችን እንደገና ጥቅም ላይ በመዋል ሲሆን ይህም የአካባቢ ብክለትን ለመቀነስ የጀመርነው ዘመቻ አንድ አካል ነው ሲሉ የጫማ አምራቾች ተናግረዋል። አምራቾቹ እንዳሉት በሌላ በኩል ደግሞ የጫማውን የውስጠኛ ክፍልና ሶሉን ለመስራት የተጠቀምንበት 40% ማቴሪያል ከጉሎ ዛፍ ዘይት የተዘጋጀ ፕላስቲክ መሰል ጥሬ ዕቃ ነው ብለዋል። ይህም የፕላስቲክ ውጤቶችን ተጠቅመን ከምንሰራው ጫማ ይልቅ የጫማውን ክብደት ለመቀነስ፣ መሬት ቆንጥጦ ለመያዝ እንዲሁም የጫማውን ምቾትና ውጤታማነት ለመጨመር ይጠቅማል ብለዋል። ጀርመናዊ የጫማ ዲዛይነር ሞራይተስ ሆልመር ይህንን ምርት በተመለከተ ዋጋው አልተወደደም ወይ ተብለው ለተጠየቁት ጥያቄ ሲመልሱም ይህ ጫማ እንደተለመዱ ጫማዎች በገፋ አምርተን ለገበያ የምናቀርበው አይደለም። ብዙ ጉልበትና ወጪ የጠየቀ የማይቻለውን የመቻል የሚለውን መርሃችንን እውን ያደረግንበት ምርት ነው። ከዚህ አንጻር ከዚህ እጥፍ የሚሆን ዋጋ መጠየቅ ነበረብን ሲሉ ጫማ ወደፊትም ከዚህ በታች እንደማይሸጥ ይፋ አድርገዋል። አሁን በዓለም ላይ ፈላጊው እጅግ ከመብዛቱ የተነሳ የጫማው ዋጋ ከዚህም ሊጨምር እንደሚችል እየተነገረ ይገኛል። አዲዞር የሚል ስያሜ የተሰጠው ይህ አስማታዊ ኃይል ያለው ልዩ ጫማ ለአንድ ውድድር ብቻ የሚደረግ ነው። አንዴ ተደርጎ ለሚጣለው ጫማ 27 ሺህ ብር ይወጣበታል። ኢትዮጵያዊቱ አትሌት ትግስት አሰፋ ሪከርዱን እንድሰብር ያገዘኝ ይህ ጫማ ነው ስትል ስሙን የበለጠ አቀጣጥለዋለች። ትግስት አሰፋ የሴቶችን የማራቶን ሪከርድ ስትሰብር የአሁኑ የመጀመሪያዋ አይደለም። ከአንድ ዓመት በፊት አሁን ሪከርድ በሰበረችበት በርሊን ከተማ 2 ሰዓት ከ15 ደቂቃ ከ37 ሰከንድ በመግባት የበርሊን የማራቶን የሴቶችን ሪከርድ ሰብራ ነበር። ይሁን እንጂ ዓለም አቀፉ የሴቶች ሪከርድ ግን መስበር አልቻለችም ነበር። ኬንያዊቷ ብሪጅት ኮስጌ እና እንግሊዛዊቷ ፓውሎ ራድክሊፍ 2 ሰዓት ከ15 ደቂቃ ከ25 ሰከንድ በመግባት የዓለም ሪከርድ ባለቤቶች ነበሩ።
ዘንድሮ ግን ይህን አዲስ ወሬ ተባለውን ጫማ አድርጋ በሁለት ደቂቃ ማንም አድርጎት የማያውቀውን ሪካርድ በእጁ አስገብታለች። ለዚያ በቃትም የከቆሻሻ የተሰራው 130 ግራም ብቻ የሚመዝነው ውድ ጫማ እንደሆነ ትናገራለች። የውድድር ጫማ ከዚህ ቀደም አዲዳስ ከሚያመርታቸው የውድድር ጫማዎች ክብደቱ በግማሽ የቀነሰ ነው። አዲዳስ ከዚህ ቀደም የሚያመርታቸው ጫማዎች ክብደታቸው 340 ግራም የሚመዝኑ ነበሩ። የአዲዳስ የሽያጭ ምክትል ፕሬዝዳንት ፓትሪክ ናቫ የጫማው ክብደት መቀነስ ሯጮች ፍጥነታቸው እንዲጨምሩ ያግዛቸዋል ብሏል። በበርሊን የዓለም የሴቶች ማራቶን ክብረ ወሰን የሰበረችው አትሌት ትግስት አሰፋም ይህ ጫማ እስካሁን ካደረግኳቸው የውድድር ጫማዎች ሁሉ እጅግ በጣም ቀላሉ ነው። ጫማ ያደረግኩ ሁሉ አልመሰለኝም ብላለች። የውድድር ጫማው ምቾትነቱ ትኩረቷን ውድድሩ ላይ ብቻ እንድታደርግ ስለማድረጉ መግለጿን ዴይሊ ሜል አስነብቧል። አዲዳስ ለአትሌቶቹ ቀላልና ምቹ አድርጌ አዘጋጅቻለሁ ያለውን ልዩ ውድድር ጫማ በ500 የአሜሪካ ዶላር በገበያ ላይ አውሎታል። አትሌት የተባለ ሁሉ ጫማውን በእጁ ለማስገባት ትንቅንቅ ላይ ይገኛል። በዚህ ጫማ ምክንያት የሴቶች ማራቶን ብቻ ሳይሆን የወንዶች ማራቶንም ሌሎችም ርቀቶች ሪካርዶች መሰባበሩ አይቀርም ተብሎ ይጠበቃል። አዲዳስ ትዕግስትን ጨምሮ ለአምስት አትሌቶች ለመጀመሪያ ጊዜ በነፃ ነው የሰጠው። ከዚህ በኋላ ግን በነፃ መስጠት የለም ብሏል። ኢትዮጵያዊና ኬንያውያን አትሌቶችን ጨምሮ በዓለም አቀፍ ደረጃ የሚታወቁ ሯጮች ጫማውን በእጃቸው ለማስገባት ከወዲሁ እየተሻሙበት ይገኛል። አዲዳስም ገበያው በከፍተኛ ሁኔታ እንደደረራለት ይፋ አድርጓል። በእርግጥ ከዋጋው ውድነት ባሻገር ኩባንያው ጫማውን ሲሸጥ ይህንን ጫማ ከአንድ ጊዜ በላይ መጠቀም አይመከርም የሚል ማሳሰቢያ ማስከተሉን ከፍጻሜ ውድድር ውጭ የመደረጉን ጉዳይ አጠራጣሪ አድርጓል። ባለሙያዎቹ እንደሚሉት ለውድድር የሚዘጋጁ ጫማዎች ከመደበኛ ጫማዎች በ3% የሯጮችን ፍጥነት እንዲጨምር ያግዛሉ። ተመሳሳይ የውድድር ጫማዎች እንደየአትሌቱ የተለያየ ውጤታማነት እንዳላቸውም ጥናቶች አሳይቷል። እንደ ናይኪና አዳዲስ ያሉ የስፖርት ትጥቅ አምራች ኩባንያዎችም በየጊዜው ዘመናዊና ቀላል ጫማዎችን በማምረት ላይ ይገኛሉ። ይህን ፉክክርም የቴክኖሎጂ ዶፒንግ ነው በሚል የሚከራከሩ አትሌቶች አሉ። የሰው ልጅ አእምሮን ተጠቅሞ በፈጠራ ከቆሻሻ ይህን የመሰለ ውድ ጫማ ሰርቷል፣ ውጤቱንም አሳይቷል። ዛሬ አብዛኞቹ ፈጠሮች እዚህ የደረሱት በዚህ መልኩ ተነስተው ነው። የሰው ልጅ አእምሮ ምንም ነገር የማድረግም አቅም አለው። ይህ ማሳያ ነው። አበቃን። መልካም ጊዜን ተመኘን።